ኢየሱስ ተነስቷል ኢየሱስ ሞትን ድል ነስቷል ኢየሱስ የዳቢሎስን ሥራ አፍርሷል ትንሣኤ ትንሣኤ ከሌለማ አለ በከንቱ ነዋም እንደክበው በከንቱ እንደ ሰው ከአውሬ ጋር በኤፌሶን የታገልነው ትንሣኤ ሙታን ከሌለማ ኢየሱስን በከንቱ የተቀበላችሁት ትንሣኤ ነው ማጉላት የፈለግላቸው ትንሣኤው መነሳቱ ድል መንሳቱ ለዚህ ነው ራይ መጽሐፍ ላይ አየውኛለ ለዚህ ነው ሁልጊዜ ፋሲካ የለም ይባላል እኛ ሀገር ላይ በቃ ፋሲካ አንድ ቀናት የደስታ ቀን የመብላት ቀን የመጠጣት ቀንነት አንድ ቀናት በቃ ሁልጊዜ ፋሲካ የለም ታዲያ መቼ መቼ ነው ያለው በቃ ባመት አንዴ ነው ያለው ለኛስ ትንሳኤ ፐርሰን ነው ለኛስ ትንሣኤ ኢየሱስ ነው ትንሣኤ ኢየሱስ ከሆነ ሰኞም ትንሳ ነው ማክሰኞን ትንሣኤ ነው ሮብ ትንሳኤ ነው ሐሙስ ትንሣኤ ነው አርብ ትንሳኤ ነው ቅዳሜ ትንሳኤ ነው ኡር ነው መጋቢቱም ትንሳኤ ነው ሚያዚያውም ትንሣኤ ነው ትንሳ። ካላንደሩ ላይ ያለው አይደለም ትንሣኤ ውስጣችን ያለው መንፋስ ነው የኢየሱስ ክርስቶስን ስቅለት ማሰብና የኢየሱስ ክርስቶስን ትንሣኤ ማሰብ በጣም የተለያዩ ነገሮች ናቸው ስቅለቱ ሞቱ ሞት ላይ ያልበቃል ሞቶ የተመደመው በትንሣኤ ነው ትንሣኤ አዲስ ነገር ምዕራፍ ነው የሞተ ነገር የተነሳበት የሰው ልጅ ታሪክ የተቀየረበት መጽሐፍ ቅዱሳችን የእግዚአብሔር ቃል ክርስትናን ሕያው ያደረገልን ትንሣ የሚባል ነገር ስላለ ነው በትንሣኤ እናምናለን መጽሐፍ ቅዱስ ኃይልህ ብዙ ሲሆን ጠላቶች ይዋሹቤ ይላል ሰይጣን በጣም መዋሸት ከሚፈልገው ነገር አንደኛው በትንሣኤ ላይ ነው ሰይጣን በትንሣኤ ላይ በጣም ይዋሻል በአጠቃላይ በኢየሱስ ክርስቶስ ነገር ላይ ሰይጣን በጣም ነው የሚዋሸው ስለ ትንሣኤ መጽሐፍ ቅዱስ ሲነግረን በጣም ብዙ ዲቴል አልነግራችሁም ግን የተወሰኑ ነገሮችን ነግሬያችሁን እንጸልያለን። ስለ ትንሣኤ መጽሐፍ ቅዱስ ሲነግረን ትንሣኤን በተመለከተ ለአንዳንዱ ሰው እንደ ሰዱቃውያን ላሉት ትንሣኤ ሙታን የሚባል የለም ብሎ ደምድሞ ቁጭ ብሏል የለም ትንሳኤ የሚባል ብሎ ደምድመዋል ትንሳኤ የለም ብሎ የደመደመው በመጽሐፍ ቅዱስ ሰዱቃውያን የሚባሉ ናቸው ትንሳኤ የለም ህይወት እዚህ ነው እዚሁ ይበላል እዚሁ ይጠጣል እዚሁ ይኖራል እዚሁ ይጋባል እዚ ይወለዳል እዚሁ ያልቃል በቃ እዚሁ ለሰዱቃዊ ትንሣኤ የለም ለሌላው ደግሞ ለአንዳንዱ ደግሞ ትንሣኤ ከአሁን በፊት ሆኗል ይላል ሁለተኛ ጢሞቴዎስ ምራፍ ሁለት ቁጥር 18 ላይ እንደሚናገር ብዙዎች ትንሣኤ ከአሁን በፊት ሆኗል ብለው የብዙ ሰዎችን እምነት ይገለብጣሉ ይላል አንዳንዱ ደግሞ ትንሳኤን በተመለከተ ትንሣኤ አለ ግን ከዚህ በፊት ተፈጽሟል ይላል ያለቀ ነገር ነው አዲስ የሚመጣ የሙታን ትንሣኤ የለም ተደምድሞ አልቋል። ትንሳኤ የሚባል ነገር የለም ትንሣኤ ከአሁን በፊት ሆነዋል እናንተ አማኝ አልነበራችሁ የአሰት አስተማሪዎች ናቸው አማኝ ነበራችሁ ክርስቶስን ስትቀበሉ ትንሣኤ ያገኛችሁ በቃ የሚጠበቅ ትንሣኤ የለም ብሎ ይደመድማል ለአንዳንዱ ደግሞ ትንሣኤ የሐዋርያ ሥራ መጽሐፍ ምዕራፍ ሰባት እንደሚነግረን አሬፋጎስ የሚባል ቦታ ሄደው ጳውሎስ ይሰብክላቸው ስለ ትንሣኤ ሙታን ሲነግራቸው ያፌዙ ነበር ይላል ለአንዳንዱ ትንሣኤ ማፌዣ ነው አንተ ሞኝነህ እንዴ ትንሣኤ ያለ ብለህ የምታምለው ብሎ በትንሣኤ ላይ ያፌዛል ለአንዳንድ ሰው ትንሣኤ ማፌዛ ነው ከሞት በኋላ ህይወት አለ ስትሉት ያፌዛል ከሞት በኋላ ህይወት አለ ስትሉት ይቀልዳል ለእሱ ፌዝ ነው ትንሣኤ ለአሬፋጎስ ትንሣኤ ፌዝ ነው ለሰዱቃዊ ትንሣኤ ከዚህ በፊት ለሰዱቃዊ ትንሣኤ የሌለ ነው ለሄርሜን ለሚባሉት ለሐሰተኛ አስተማሪዎች በሁለተኛ ጢሞቴዎስ ሁለት 18 ላይ ለምናገኛቸው አስተማሪ የሐሰት አስተማሪዎች ደግሞ ትንሣኤ ከዚህ በፊት የተከናወነ ለሌሎቹ ደግሞ ትንሣኤ ሙታን ወደፊት ይሆናል ብለው የሚጠብቁ ናቸው ይ አንድ ነገር ይዛችሁ እንድትወጥሩ ወገኖቼ ትንሣኤን ስናስብ እኛን ከሌሎች የሚለየን በመብላት አንለይ በመጠጣት አንለይ የአበሻ ልብስ በዓላይ ልብስ በመልበስ አንለይ በአንድ ነገር ነው መለየት ያለብን በዶረው አይደለም በዳቦውም አይደለም እንደ ኢትዮጵያዊ ሴሌብሬት በምናደርገው በዓላት አይደለም ወገኖች ከዚህ ስንወጣ ዛሬና በምድር በምንኖርበት ዘመን ሁሉ ትንሣኤ የሚባለው ነገር ስናስብ እኛ ከሌሎች ካለየን የኛ አስተሳሰብ ከሌሎች አስተሳሰብ ካልተለየ እንደ ሰዱቃዊው ትንሣኤ ሙታን የለም ብለን ካልደመደምን እርግጠኛ አማኝ ስለሆናችሁ ትንሣኤ ሙታን የለም ብላችሁ በአፋችሁ አትናገሩ ለአማኝ ትንሣኤ ሙታን የለም ብሎ የሚደመድመው በሕይወቱ ነው ነገ በእግዚአብሔር ፊት የሚቆም አይመስሎ ትንሣኤ ሙታን አለ ማለት ከሞት ባሻገር የሚቀጥል ሕይወት አለ ጌታ ኢየሱስን ፊት ለፊት እናየዋለን ከእጁ አክሊል እንቀበላለን በምድር ላይ ስለከናወናቸው መልካምም ይሆን ክፉ ተግባሮቻችን ከእሱ ዘንድ ብድራቱን እንቀበላለን ብሎ ማመን ነው ትንሣኤ ሙታን የለም ካልስ ሕይወት እዚህ ነው ክፉ ብታደርጉ መጥፎ ብታደርጉ ተጠያቂነት የሌለበት ሕይወት ነው ትንሣኤ ሙታን የለም ማለት እሱን አናምኑ እንደ ሀገራችንም ሰዎች የሀገራችን ማህበረሰብ በክርስትና ውስጥ ያለው ማህበረሰብ እንደሚያክብረው ሁለት ወር ሙሉ ጾሞ አሁን ሌሊት ሊፈስክ እንዳለው ትላንትና በዚህኛው በኩል ሄጄ ከትላንት ወይ ከትላንት ወዲያ በዚህ ጀርባ ሲሄድ ጣታች የታወቀ ስጋ ቤት አለ ለሁለት ወር ዝግ ነው ትላንትናና ከትላንት ወዲያ ቀለም እየተቀባ ነው ቢላው እየተሳለ ነው ስጋ መስቂያው ምናምን ነጭ እየተቀባ ነው ነጭ በቀይ እየተቀባ ነው ትንሣኤ ሊቀበል ነው ትንሣኤ መብላቶ ነው። ሌላ ሀገር ላይ ትንሣኤ ተከብሯል ኢስተር ብለው ያከብራሉ ለጮቹ ሲያከብሩት ኢስተር ብለው ሲያከብሩት እነሱ ደግሞ ትንሽ ሀብታም ምስሉ መሰለ ጥሬ ስጋ ላይ ምናምን የሉም እነሱ ቸኮሌት ላይ ነው ያሉት እንቁላል እንቁላል የሚመስል ቸኮሌትእና ና ጥንቸል አድርገው ነው የሚያከብሩት እሱ አይደለም ትንሣኤ እሱ አይደለም ትንሣኤ ፆም መፍታት አይደለም ትንሣኤ መብልና መጠጥ አይደለም ትንሣኤ ከሞት ባሻገር ለዘላለም ከበጉ ጋር መኖር ነው ለዘላለም ክርስቶስ ኢየሱስን በዚችኛዋ ሕይወት ብቻ ተስፋ ካደረግ ነው ከሁሉ ይልቅ ምስኪኖች ነው ወገኖች ሕይወታችን ይህ ብቻ አይደለም ቀጣይ ሕይወት አለን ልዩነታችን ከሞት ባሻገር ባለ ሕይወት ብቻ ነው ሰይጣን እንዳያጠፋባችሁ ይደላችሁ ትንሽ እዚህ አደምድሙት እዚህ የሚያልቅ ነገር አይደለም ደስታ የሚሰጠን ውስጣችንን ሀሴት የሚሞላልን ከመሆት ባሻገር ባለ ጉዳይ ነው ይወታ የሚበሰብሰው የማይበሰብሰው ነው ይነሳል በድካም የተዘራው በብርታት ይነሳል ኢየሱስ በመስቀል ላይ በድካም የታየው ኢየሱስ ያ የታረደ በግ ኢየሱስ ሲነሳ እንደሱ አይደለም ከሙቻርም በኩር ሆኖ ሲነሳ ያ በድካም የተሰቀለው ኢየሱስ ያ የተንገላታ ኢየሱስ ያ መስቀል መሸከማ አቅቶት ሰው የረዳው ኢየሱስ ያ የተገረፈው የተሰቃየው ኢየሱስ ከሙታን ሲነሳ ከሙታን ሞትን ድል አድርጎ ሲነሳ ያ መልክ ዛቀር ደዌ ዛቀር ህመም በሽታ ዛቀር ዮሐንስ በራው ላይ አሁን ያነበብኩላችሁ ክፍል ላይ ፍጥሞ የሚባል ደሴት ላይ ነው ያለው በቤተ ክርስቲያን ታሪክ እንደሚነገረው አንድ የሮማ ንጉስ ጌታ ኢየሱስ እኔ እስክመጣ ድረስ ቢኖር አንተ ምን ገዶ ብሎ ለጴጥሮስ ነግሮት አይሞትም የሚል አስተሳሰብ ስለነበረ ዮሐንስ አይሞትም የሚል አመለካከት ስለነበረ ኢየሱስ ከተናገረው ነገር ተነስተው እስቲ አትሞት እንደሆነ እናያለን ብለው በዘይት ቀቅለት ሞቱን እየጠበቁ በኋላ ላይ ሲል ፍጥሞ የሚባል ደሴት አሁን ማልታ የሚባለው የሚባለው ደሴት ላይ ወደዛ ጥለውት ዮሐንስ እዛ መከራ ውስጥ እዛ መደብደብ ውስጥ እዛ ቁስል ውስጥ እዛ ሀዘን ውስጥ ሆኖ ወደ ላይ ወደ ሰማይ በራይ ላይ ሌላ ዓለም አለ እታች የመከራ ዓለም ነው እታች የህመም ዓለም ነው እታች በሽታ ዓለም ነው ታች የስደት ዓለም ነው እታች ኔ ንጉሥ ነኝ እያለ የሚያስፈራራ የሮም ንጉስ ያለበት ነው ከስቃይ ጋር ነው ከህመም ጋር ነው ሆም ብሎ ይመስለኛል መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ፍጥሞ የሚባል ደሴት ላይ እዛ መከራ ውስጥ ሰማይን የከፈተለት በራይ እንዲያ ያደረገው ይሄኛው ዓለም የሚያልፍ ዓለም ይሄኛው ዓለም የሚያበቃለት ዓለም ከነመከራው፣ ከነችግሩ ከነ ችግሩ አልፎ ሌላ አለም በጉ ያለበት ዓለም ሲያይ ያ የመከራ ኢየሱስ ያ የደዌ ኢየሱስ አሁን ፊቱ ደሚያበራ ፀሐዩ ደረቱን በወርቅ መታጠቂያ ታጥቆ ግሩ እንደነጠረ የሳት ቶኑ በአፉ በሁለት ወገን የተሳለ ሰይፍ ወጡ ድምፁ እንደ ብዙዎች ድምፁ ያ በፊት የሚያውቀው ከሰላሳና ከአርባ ዓመት በፊት በስጋ ያየው ያ ኢየሱስ ተቀይሮ በጌታ በኢየሱስ በህይወታችሁ ኢየሱስ ይድመቀላችሁ የክብር ኢየሱስ የመሙን አይደለም እኛ አብዛኛዎችን ባግራውንዶቻችን ያው ከኦርቶዶክስ እምነት የመጣን ስለሆንን ሰቀው ቃ ላይ ብዙ እንቆያለን ሀዘን ላይ በጣም ብዙ እንቆያለን መከራ ላይ በጣም እንቆያለን ተነሳ ከሚለው በላይ ተቀረፈ የሚለው ልባችን ይሰነጥቀዋል ተቆሰለ ከሚለው በላይ አሁን እግሩ እንደለጠረ የእሳት ትሆን ነው የሚለው ብዙ ሰው ትና አያደርገው ፊቱን እንደ ፀሐይ ያበራል የሚለው አይደለም በጣም የሚስበል ፊቱ ላይ ተፉበት የሚለው ተፍቶበታል መከራ ይህንን ሁሉ ዋጋ የከፈልል ለእኛ ነው ግን መስቀሉን በጣም አድምቀን ትንሳኤውን ካላደመቅደ አሆነ የተገኘው በመስቀሉ ነው በእርግጥ እውነት ነው ግን መስቀሉን አጉልተ ነው መከራውን አጉልተ ነው ፓሽን ኦፍ ክራይስት የሚል ጊብሰን በጣም ከረጅም ጊዜ በፊት የተሰራ አንድ ፊልም አለ እሱን ፊልም ስታዩት አንድ ሰውዬ ኢየሱስ ራሱ እንደዚህ የተገረፈ አይመስለኝም በጣም መከራው ከመብዛቱ የተነሳ የመከራውን ያክል ግን ትንሳኤ አልጎለም ትንሳኤውን በአንድ ሲን ነው የሚያሳየው በቃ ብዙ አይደለም ማክራዲና ኢየሱስ ተነስተዋል ኢየሱስ ሞትን ድል ነስተዋል ኢየሱስ የዳቢሎስን ስራ አፍርሷል ትንሳኤ ትንሳኤ ከሌለማ አለ አንደኛ ቆሮንቶስ አስራ ሲናገር በከንቱ ነው የምንደክመው በከንቱ አንድ ሰው ከአውሬ ጋር በኤፌሶን የታገል ነው ትንሣኤ ሙታን ከሌለማ ኢየሱስን በከንቱ የተቀበላችሁት ትንሣኤ ነው ማጉላት የፈለገላቸው ትንሣኤው መነሳቱን ድል መንሳቱ ለዚህ ነው ራይ መጽሐፍ ላይ አየውኝ አለ ጨርሻለሁ ሳይ በዙፋኑ ላይ የተቀመጣላ አለ ደግሞ በቀኝጩ መጽሐፍ ይዟላል ያ መጽሐፍ በውስጥም በውጭም የተጻፈበት ነው አለ በውስጥም በውጭም ተጽፎበት እንደገና ደግሞ በሰባት ማህተም ታተሞበታል። ከዛ ድምፅ ወጣና መጽሐፉን ይወስድ ዘንድና ማህተቡን ይፈታ ዘንድ የሚችል ማን ነው ሲባል አለ በራይ ነው የሚየው በቃ አንድ ሰው አይጠፋም ብሎ ምናልባት እየጠበቀ ይመስለኛል አልተጻፈም ማን ነው ሲል እኔ ነኝ ብሎ እጅ የሚያወጣ ሲጠብቅ የለም ሰማይ ተፈለገ የለም የለም ማተም የሚፈታ መጽሐፉን የሚወስድ በዙፋኑ ላይ ከተቀመጠው በቀኝ እጁ መጽሐፍ ከያዘው እሱ እግዚአብሔር ነው በዙፋኑ የተቀመጠው ከእሱ እጅ ወስዶ ሊፈታው የሚችል ሰማይ ሲፈለግ የለም ምድር ተፈለገ የለም ከምድር በታች ተፈለገ የለም የለም ሰማይ ተፈለገ ሰማይ ላይ መላእክት ነው ያለው ምናልባት ሰማይ ላይ የወደቀ መልአክ ያልወደቀ መልአክ እዚያ ሰፈር ማተቡን የሚፈጣ የለም ምድር ላይ የምድር ነገስታት አዋቂዎች ጠቢባን ባለሀብቶች በእግዚአብሔር እጅ ያለውን ይሄ በሰባት ማዕተብ የተዘጋውን የትውልድ ሁሉ መጨረሻ የተጻፈበት መጪ ነገርን የያዘ የምድር እድል ፈልታ እጣ ፈልታ የሚወሰንበት ፍርድን የያዘው ይህንን ማተብ ማን ይፍታው ማንም ይህንን ማህተም ለመፍታት ማህተም ታቃላችሁ ሲል ነው ህጋዊነት ነው ስልጣን ያለው ነገር በእግዚአብሔር እያለን ማህተም ከእግዚአብሔር ውጭ ማንም ሊፈታው አይችልም ጌታ ኢየሱስ ክርስቶስ ሲሞት እዚህ ላችኋል በማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 63 ላይ ተቀበረ ኢየሱስ ቀብረውት ሄዱ ቀብረውት ከሄዱ በኋላ የሃይማኖት አባቶች በሙሉ ተሰብስበው መጥተው ጲላጦስን አንድ ነገር ትዝ ብሎ የመጣ ነው አሉት ምን ትዛላችኋል የአሳች በህይወት እያለ በሶስተኛው ቀን እነሳለው ያለው ትዝ አለን ተናግሮ ነበር በሶስተኛው ቀን እነሳለሁ ብሎ እናንተ በጠበጣቸው ቀብረውት ከሄዱ በኋላ ነው ሄደው ሲመካከሩ ትዚ ላል ትዚ ላል የአሳች ኢየሱስን ነው አሳች ሚ ትዚ ላል ምን ነበረ ባለፈው የተናገረው ምን አለ ከሶስት ቀን በኋላ እነሳለሁ ብሎ ነበር ፈርተውታል ትዚህ ላለ ያለው አዎ ከሶስት ቀን በኋላ እነሳለሁ ብሏል ታዲያ ምናርክ ጲላጦስ ጋር ትዛለን ከሶስት ቀን በኋላ እነሳለሁ ብለል። መነሳቱን ግን መከለል ስለፈለጉ እሱ ነው እንጂ ከሶስት ቀን በኋላ እነሳለሁ ያለው እውነታው ሊሆን የሚችለው ደቀ መዛሙርቶቹ በሌሊት መታው ሰርቀውት ሰርቀውት ተነሳ እንዳይሉ አይ ሰይጣን የሚሰረግ ጌታ አይደለም የሚነሳ ጌታ ነው ትንሣኤንትንሣኤ አይያዝም ትንሳዬን ትንሣኤን ቤት በኩል ትይዛላችሁ የትንሣኤ መንፈስ እኮ እንዴት እንደሚያስነሳ አይታወቅም ኢየሱስ ክርስቶስን ከሙታን ያስነሳው ይላል እንዴት እንዳስነሳው አይታወቅም ሰርቀውት ከኋለኛው ጥፋት ይልቅ ከፊተኛው ይልቅ የኋለኛው እንዳይበስ ጠባቂና ኑር አለ እንደፈለጋችሁ አርጎ አላቸሁ ጠባቂ መደቡና እንደዚህ የሚል ቃል አለ መጨረሻው ቁጥር ላይ በድንጋዩ ላይ ማተም አረጉበት ድንጋዩ ላይ 67ተኛው ቁጥር ላይ ማቴዎስ ወንጌል 27 ላይ ማተም አረጉበት ምናልባት የጲላጦስን ማተም የሮም መንግስት ማተም ነው አንድ ነገር ማተም ተደረገበት ማለት ህጋዊ ነው ማለት ነው ነው ዋናው ማተም አንድ ነገር አንዳንድ ነገሮች ሲታሸጉ አይታችሁ ከሆነ ለምሳሌ ሱቆች ምናም ሲታሸጉ ታሽጓል የሚል ትንሽ የወረቀት ይጻፋል ወረቀቷ ትንሽ ናት ላይ ግን ማተዋል ወንድ አይቀድም አይቀድም የማይቀደው ወረቀቷን መቅደድ ስለማይችል አይደለም ወረቀቷ ምናልባት ትንሽ አራት በአራት ከአራት በአራት ምምታንስተውላለች ከኤፎር በጣም ትንሽ ክቧ ማህተም ግን በእኛ ኮንቴክስት ነው የምንራችሁ በእኛ ሀገር ኮንቴክስት ላይ ትንሽዬ ናት ትንሽ ማህተም ባላይ ግቡ እና ሲመጣ ማህተሙን ሲያየው መቅደድ አይችል ሰጥ ብሎ ሄዳል እዛ ማህተብ ላይ የዛ አገር ስልጣን አለ ድንጋዩ ላይ የጲላጦስን ማህተብ ሲያደረገው ምናልባት ሀገር መንግስት ማህተብ ሲያደረገው ምን እያሉ ነው መነሳት አትችልም ማተብ ተደርጎባ ማህተቡን ትፈታ ዘንድ ስሙኝ እግዚአብሔር ጋር የታተመውን ማንም ሊፈተው አይችልም ሰይጣን ያተመውን ግን እግዚአብሔር ይፈታዋል? እግዚአብሔር ሰብሮት የትንሣኤ ኃይል ማተሙን ከንጥሎት ወጣ እግዚአብሔር ጋር የታተመውን ግን ማንም ሊፈቱ አልቻለ ማተሙን ትወስድ ዘንድ መጽሐፉን ትወስድ ዘንድ ማተሙንም ትፈታ ዘንድ ድል ነስተሃል በቃ ይሄ ነው መልክቴ ኢየሱስ ድል ነስተዋል ድል ነስተዋል ኢየሱስ አሸንፏል ኢየሱስ እናንተ የተሸነፈ ጌታ አይደለም የምናመልከው ድል የነሳ ጌታ ያሸነፈ ጌታ ምን አሸንፈዋል ካላችሁኝ ምን ያላሸነፈው ነገር አለ ዲያብሎስ ተሸንፈዋል ሞት ተሸንፈዋል ሲኦል ተሸንፈዋል እየ ተሸንፈዋል ኢየሱስ አሸንፈዋል ያሸነፈው ደግሞ ለእኛ እሱ ድል ያደረገው እኛ ድል አድርገን እንድንኖር በትንሣኤው መንፈስ እንድንኖር በትንሣኤው መንፈስ እንድንመላለስ ድል አድርጓል እንዴት ድል አደረገ በመሞቱ በመሞቱ ድል አደረገ ኢየሱስ የታረደው በግ ከይሁዳ ነገድ አንበሳ የሆነው አንበሳም ነው በግም ነው በጉ ሲያዩት በግ ግን ዳቢሎስን ማሸነፍ የሚችል በግ ቀንድ ያለው በግ ሀይል ያለው በግ ሲሆንን ቀቶ የሚወጣ በግ በዚህ ምሽት በጌታ በኢየሱስ በጎኖ ኃይለኛ መሆኑ አይገርማችሁ ማተውን የፈታው ነው ያ የመስዋዕት በግ ያ የፈሰሰ ደም ምን ማለት ፈልጎ ይሆን በግ አይታችሁ ኃይል አይታይም አንበሳ አይታችሁ ኃይል ሊታያችሁ ይችላል በግ አይቶ ሰው ኃይል አይታዩ በግ በግ ነው አላያችሁት ነው ሲተራም ሊታረድ ሊሸጥ ሊትራል ይሄ እንስሳው በጉ ምንም አቅም እየነዱት ሄደ ይሄ በግን ከላይ ስታዩት የዋህ ዝም ያለ በሸላቶቹ ፊት አፉን የማይከፍት ሲሰድቡት መልሶ የማይሳደብ ሲዝቱበት የማይናገር ጸጥ የሚል በቃ የሚነዳ ወደ ሞት የሚሄድ እያዳፉ የሚወስዱት እየገፉ የሚወስዱት ግን በሳድካም ውስጥ ያይድል መንገድ ያ የማሸነፍ መንገድ በጉ ከተቀበረ በኋላ በግ እንዴት ድል ይነሳ በዛ ነው ክርስቲያኖቹን በሙሉ አንበሳ ያላረጋቸው እናንተ ስትታዩ ምንም ድል መንሳት የምትችሉ ባትመስሉም እንኳን ድል ነሾች ናችሁ እስ ድል ነሺ ነ ይበሉ በሉ ግደላችሁም ድል ነ ይበሉ ለሽንፈት አልተጠራንም አልተጠራንም ለሽንፈት ጌታ ኢየሱስ የሰጠን የማሸንፋ እሱ ድል የነሳው እኛም በምድር ላይ ድል እየነሳ ኃጢአትን ድል እንድንነሳው አመፃን ድል እንድንነሳው አጋንንትን ድል እንድንነሳው ደዌን ድል እንድንነሳው ጨለማን ድል እንድንነሳው ድንሸነፍ ሳይሆን ድናሸንፍ የተጠራ ማዕተቡን ትፈታ ዘንድ መጽሐፉን ትወስድ ዘንድ ድል ነስቷል የተባለ ኢየሱስ ድል ነስቷል ታዲያ እሱ ድል ነስቶ ብቻ እንዲቀር አይደለም እኛም ድል እንድንነሳ ችነግሪያቸው ትንሣኤን ስናስብ ትንሣኤን ከቀን አናስብ ትንሣኤን የምናስበው ጳውሎስ ለፊልጵስዎ ሰዎች እንደተናገረው እርሱንና የትንሣኤውን ኃይል እንዳውቅ በሞቱም እንድመስለው እንደሚል የትንሣኤውን ኃይል ትንሣኤውን ከቀን አንፃር አትወቁት ትንሣኤውን ከኃይል አንፃር ወቁ ኃይል አለ በትንሣኤ ውስጥ ስለዚህ ምንም ነገር ሲያጋጥማችሁ ድል እየነሳችሁበት የምትሄዱት ኃይል ቅኝጃችሁ ናቸው በጌታ በኢየሱስ ጸል አለው። በናዝሬቱ ጌታ በኢየሱስ ስም በምንም አይነት ነገር ውስጥ የማይያዝ የትንሣኤ ሀይል ከውስጣችሁ ፈንቅሎ ይውጣ ትንሣኤን በቀን ሳይሆን ትንሣኤን በኃይሉ አውቃችሁት ግን እየነሳችሁ እንድትሄዱ በኢየሱስም ይህን ትንሣኤውን በምናስብበት በዚህ ምሽት የትንሣኤ ሀይል ለቤታችሁ ይሆንላችሁ በኢየሱስም ለህይወታችሁ ይሆንላችሁ ወገኖቼ ትንሣኤን በቀን ማወቅ ሃይማኖተኝነት ነው በቀን ማወቅ አልዛር ከሞተ በኋላ ኢየሱስ ሲመጣ ከአራት ቀን በኋላ ሲመጣ ወዴት አኖራችሁ ታሉ ይህን ነግሪያችሁ ጨርሳለሁ ወደ አኖራችሁ ስን ጌታ አራት ቀን ሆኑቷል በስብሰዋል ይሸታል ትንሣኤ እንደዚህ ነው ትንሣኤ ለበሰበሰ ነገር ነው ይወት የሚሰጠው ትንሣኤ ለሞተ ነገር ነው ይወት የሚሰጠው ትንሳ ወገኖች ከዚህ በፊት እኮ በጣም ብዙ ሰዎች ሞተዋል ትንሣኤ አለ ብለን ካመንን አፈር የሆነ ነገር ተሰብስቦ ሰው ይሆናል ማለት ነው ትንሳኤ ይሄ ነው ሁዴታ ኖራችሁት አራት ቀን ሞተ አንተኮ አንተ እኮ በዚህ ሆነ ቢሆን ኖሮ ወንድም ይባል ሞተ ነበር ይነሳል አላት በትንሳኤ እንደሚነሳ ቃል አላት ቀን በትንሳኤ ይነሳል አንድ ቀን ይመጣል የሚባል በዛ ቀን ይነሳል አላት ኢየሱስ ትንሳኤ ቀን አለመሆኑ ሲነግራት ትንሳኤ ፐርሰን ነው አለ ትንሳኤ ፐርሰን ትንሳኤ ቀን አይደለም። እኔ ህይወት ነኝ እኔ ትንሳኤ ነኝ ከቀን አውጭዋል ፐርሰን ነው ትንሳኤ ትንሳኤ ኢየሱስ ነው ከሱ የሚወጣ ኃይል ነው ይሄ ኃይል እዚህ ምድር ካለ ከየትኛውም ሀይል ይበልጣል ኃይል እዚህ ምድር ላይ ያለ ኃይል አንድን ነገር ሊያፈራር ወደ አመድነት ሊቀይረው ይችላል አመድ የሆነን ነገር ግን ሰብስቦ ሰው አያደርግም ትንሳኤ የሞተ ሰው ሙታን ይነሳሉ ካለ አፈር የሆነውን ሰው ሰብስቦ ሰው ያደረገዋል ሌላ ኃይል የማፍረስ ኃይል ካለው ነው ይሄ ግን መልሶ የመስራት ኃይል ኢየሱስ ትንሳኤ ነው ትንሳኤ ኔ ህይወትን የለኛል ትንሳኤ ፐርሰን ነው ወገኖች ትንሣኤ ሁድ አይደለም ሁድ አይደለም ቀንን የሚያከብር ለእግዚአብሔር ክብር ብሎ ያከብራል ቀንን ለእግዚአብሔር ክብሎ ማክበር ይቻላል ትንሣኤ ግን ሁድ ከሆነ ሰኞ የለም ማለት ነው በቃ ሁድ ብቻ ነው ያለው በአመት አንዴ ብቻ ነው ያለው ትንሣኤ ግን ሀይል ከሆነ ትንሣኤ ግን ፐርሰን ከሆነ የለቱ ነው ከእኛ ጋር ነው ያለው ከእኛ ጋር አለ ኢየሱስ ከእኔ ጋር አለ በሎ አንዴ መጨረሻ የትንሣኤው ሀይል በሉ እስኪ ከእኔ ጋር አለ ሃሌሉያ ለስቲ ነው ሁልጊዜ ፋሲካ የለም ይባላል እኛ ሀገር ላይ በቃ ፋሲካ አንድ ቀናት የደስታ ቀን የመብላት ቀን የመጠጣት ቀንት አንድ ቀናት በቃ ሁልጊዜ ፋሲካ የለም ታዲያ መቼ መቼ ነው ያለው በቃ በአመት ነው ያለው ለእኛስ ትንሣኤ ፐርሰን ነው ለእኛስ ትንሣኤ ኢየሱስ ነው ትንሣኤ ኢየሱስ ከሆነ ሰኞም ትንሣኤ ነው ማክሰኞም ትንሣኤ ነው ሮብ ትንሣኤ ነው ሐሙስ ትንሣኤ ነው አርብ ነው ቅዳሜ ትንሳኤ ነው ትንሣኤ ነው መጋቢቱም ትንሣኤ ነው መያዝያውም ትንሣኤ ነው ትንሣኤ ካላንደሩ ላይ ያለው አይደለም ትንሣኤ ውስጣችን ያለው መንፋስ ነው ፓክራዲያስ ስ ኃይል ነው በሉ ግደላችሁ በሉ ትንሣኤ ኃይል ነው በሉ ያለዛማ ሃይማኖተኛ አድርጎ ቁጭ ያደረገናል ዛሬ ትንሣኤ ነው ዳቦውን ቁረስ ነው የሚል ሶኬ ብትቆርሰው ዳቦውን ብቆርሰው በጉም ብናርዱ ዶሮውን ብንበላው እግዚአብሔር አይጣላል እንበለዋለን እንጠጠዋለን እንደውም ከበላት ናቀጠጣን የሚያምርብን እኛለን እንጆ እያደረግን እንበለዋለን እንጆ እያደረግ ነው አጋንንት የለበት ምች የለበት ጠቋር የለበት የሆነ ልክስክስ ነገር የለበት ይህን ስበላ ያመኛል የሚል ነገር የለበት ከፈለ ቆርጠ ትበላለ ከፈለ ቃጣ ስትበላ ስትበላ ሰው ብቻ ሆነ በሰለ በላው ምትበላው ስትበላ የትንሳዩ ጌታ አንተ ጋር አለ ጌታ አንተ ጋር አለ መንፈስ ቅዱስ አንተ ጋር አለ አሸንፈ ድል ከበላ መብላት የሚያምረው ለአንተ ነው ማክራዲያስ ታዲያ የእኛ ልዩነቱ ነው ወገኖች የእኛ ልዩነት ትንሣይን በቀል ነው ተሸወድን ትንሣይ ቀን አይደለም ትንሣይ ኃይል ነው ትንሳኤ ፐርሰን ነው ኢየሱስ ነው ኢየሱስ ነው ይህ ልንገራችሁን አልጨርስ ስለ ትንሣይ የብራያን መጽሐፍ ሲናገር ምራፍ 11 ላይ ሴቶች ሙታናቸውን በትንሣኤ የተቀበሉ አንዳንዶች ደግሞ የሚበልጠውን ትንሣኤ ለማግኘት መስዋዕት ሆኑ ሴቶች ሙታናቸውን በትንሣኤ የተቀበሉ እዚህ ነው የምንዘገው ትንሣ የሚባል ነገር ካለ የምንቀበልበት በቃ እንቀበላል ሴቶች ሙታናቸውን በትንሣኤ የተቀበሉ ምን ማለት ነው የቦተባቸው ነገር ተነሳባቸው ሴቶች ነው ያለው ኢየሱስ ለምን ወንዶች እንዳላላ አላቀም ሴቶች ሙታናችሁን ትቀበላላችሁ ወንዶች አላ ሴቶች እንደዛ ነው የሚለው ብራ ላይ ሙታናቸውን በእምነት ተቀበሉ ማለት የሞተባቸው ነገር ተነሳላቸው የሞተባቸው ትዚላቸው አላ የሞተባቸው መጽሐፍ ቅዱስ ላይ ማማን ናቸው አንደኛው ኤልያስ የዶባት የነበረችው ያች የሰራብታ ሴት ሰራብታዋ ሴት ያች አንድ ልጅ ብቻ የነበረቻ ኤልያስን የመገበችው ልጇ ሞተ በትንሳ የተቀበለችው ይልል ራ ሁለተኛ ስናማይቷ ሴት ኤልሳን የተቀበለችው እነዚህ ሁለት ሴቶች በመቀበል በጣም ያምናሉ ትንሳ ኔ ነው ማለት ተቀበሉ እውነት ኤልያስን ተቀበለችው የሞተባትን ነገር በትንሳ የተቀበለች ኤልሳን ተቀበለችው የሞተባትን ነገር በትንሳ የተቀበለችው ሴቶች ይላል ሶስተኛ ሴቶቹ ምናልባት ማርያምና ማርታ ናቸው ወንድማቸውን አልዓዛር በትንሳ የተቀበሉት ሴቶች ሙታ ናቸውን በትንሳ የተቀበሉ ትንሳ ይሰጣል አፈር የዋጠውን ሞት የያዘውን መጣና ኢየሱስ እንደዚያ ነው ስለ አልዛር ሲናገር ሙዚቀኞቹ ይውጡና ብሩኬ አብራቸውን ሙዚቀኞቻችን እየተዘጋጁ አላዛር መቃብር ጋር መጥቶ እንደዚህ አለ አላዛር የታወቀ ስም ነው ብዙ አላዛር ነው መቃብሩ ጋር ያለው ከብዙ አላዛር ግን አንደኛው አላዛር ነው የተነሳው ብዙ ቴድሮስ የሚባል ሰው ቢሞት ኢየሱስ ቴድሮስ ብሎ ከጠራ ማት ቴድሮስ ነው ያለው አላዛር ይሄ የኢየሱስ ድምፅ ነው አንድ ቀን ሙታን እግዚአብሔር ድምፅ የሚሰሙበት ጊዜ ይመጣል ነበር አንድ ቀን መለከት ሲነፋ ልክ አልዛር ውጣ የሚል ያ ድምፅ እንደመጣ ሙቻን ምድር ሙታንን የምትሰጥበት የሞተ ሁሉ አልዛር ከመሞቱ በፊት ኢየሱስን ሰምቶ ነው የሞተው ስለዚህ ውጣ ሲባል ይገባዋል አልዛር ሲባል ከነመግነዙ ከመቃብሩ ኢየሱስ ያለበት ድረስ መጣ እግር እኮ ታስሯል መራመድ እኮ አይችልም እየተራመደ መጣ የሚል ቃል የለም መጣ ነው ሚል በምን መጣ እግር የለው ተተብት በኋላ ላይ ነው ፍቱትና ሄዱ የተባለ ከነመግነዙ አስነሳው ትንሳይ ከባድ ነው ሀይለኛ ነው ውጣ ካለ ከነ መግነዝ ነቅለ ነው የምትወጡ መራመድ ያስፈልገል ከዛ በኋላ ነው ፍቱትና የኢየሱስ ድምፅ ሲመጣ ያ የትንሳይ ሀይል ሲለቀቅ ያ ይዞት የነበረው የሞት ኃይል ይዞት የነበረው የሲወር የመቃብር ኃይል ለቀቀው ሴቶች ሙታናቸውን በትንሳ የተቀበሉ እግሮቻቸው